እንደምንላችኋል ቀዳማዊትና ሀብታሙ እንደምንላችኋል ተመልካቾቻችን እንግዲህ የደቡብ ሬዲዮና ቴሌቪዥን ድርጅት ከተለያዩ ሀገር ውስጥ ሚዲያዎች ጋር በተበብር የዛሬ የምርጫ ዘገባ ውሎውን በተለያዩ አካባቢዎች እንቅስቃሴ ሲያደርግ ነው ያረፈደ የዋለው መስካሁን እንግዲህ በጠዋት በነበረን ቅኝት በተለይ በስልጤ ዞን ስልጢ ወረዳ ላይ ነበር የተከሰተ ነው እዚህ ወረዳ ላይ እንግዲህ በተለይ ደግሞ የቅበት ከተማ ወይም የቅበት ምርጫ ክልል ላይ ከአምስት ክልሎች አሉ የምርጫ ክልሎች ማለት ነው ከ441 የምርጫ ጣቢያዎች አሉ በእነዚህ የምርጫ ጣቢያዎች ላይ በከማለዳው ጀምሮ ነው እንግዲህ ሁሉንም ባናደርስ እንኳን አንዳንድ የምርጫ ጣቢያዎች ላይ ተንቀሳቅሰን ለመታዘብ እንደቻል ነው ከማለዳው 12 ሰዓት ጀምሮ ድምጻቸውን ይበጀኛል እንፈልጋለን ላሉት መንግስት ለመስጠት ሰልፋቸውን ይዘው ነበር ያረፈዱት እንግዲህ ባለፈው በቀጥታ ስርጭታችንም ከጠዋት ጀምሮ ስናስተላልፍ እንደነበረው በጣም ከባድ የሆነ ያየር ሁኔታ ነበር ጠዋት ላይ ዝናብም ብርድም ነበር ብርድና ዝናብ ሳይበግራቸው የምርጫ ካርዳቸውን ይዘው ተሰልፈው እንግዲህ የምርጫ ድምጻቸውን እየሰጡ ነው የነበረው እንግዲህ በተለይ ቀበት 01 ምርጫ ጣቢያ አንድ ላይ በነበረን ቆይታ ነገር ሞክረናል ይሄኛው ምርጫ የተለየ ያደርጋል ብለውናል ምክንያቱም ባለፉት በርካታ ጊዜያት ከ3 እና ከ2 በላይ ምርጫ የመረጡ አካላት ነው ለማናገር የቻልነው በዛ የነበረው ምርጫ ፍታዊ ነጻ ያልሆነ ድምጻቸውንም እንዲው በነጻነት ተሰልፈው ሊሰጡበት የማይችሉ ወዳን ፓርቲ ያጋደለ እንደነበረ ገልጸውልን ይሄኛው ግን ማንኛውም ፓርቲ የትኛውም ፓርቲ ደጋፊዎች እኩል ድምጻቸውን ለመስጠት የተሰለፉበት እንደሆነ ነግረውናል እንግዲህ እዚህ በነበረው ቆይታ የብልጽግና ፓርቲ ወክለው ወይዘሮ ሙፈሪያት ካሚልም ድምጻቸውን የሰጡበት ነበር በቀጣ ስርጭታችን ይሄን ማስተላለፍ ይችላል እንግዲህ እሳቸውም ይሄ ምርጫ ነጻ ፍትሃዊ እንዲሆን ሁሉም የራሱን አስተዋጽኦ ሊያበረክት ይገባል ብለውናል ምክንያቱም የሀገረ መንግስት ግንባታ ዲሞክራሲ ግንባታ ከዚህ ነው የሚጀምረው መብት ነጻነትን ከማስከበር ነው የሚጀምረውና ሁላችንም ቸውን አስተላልፈዋል እንግዲህ ከዚህ በኋላ እኛ ቀጥታ ወደ ጉራጌ ዞን ሶዶ ወረዳ ነው ያቀና ነው አሁን የምንገኝበት ቡኢ ከተማ ተብላ ተታወቃለች እንግዲህ በዚህ ከተማ ወይም በቡኢ የምርጫ ክልል ውስጥ 92 የሚደርሱ የምርጫ ጣቢያዎች እንዳሉ ተመልክተናል በተለይ ከተማ አስተዳደሩ ላይ ከመጣን በኋላ 3 የምርጫ ጣቢያዎች አሉ እዚህ ተንቀሳቅሰን ለማናገር ሞክረናል የብልጽግናን ወክለው ኢዜማን ወክለውም እንዲሁ የሚወዳደሩ የተወዳደሩ ድምጻቸውን የሰጡ አካላትን አገኝተናል ወይዘሮ ጸገነት መንግስቱ ከብልጽግና አቶ መለሰ ፈለቀ ኢዜማን ወክለው ለክልል ምክር ቤት የሚወዳደሩ ናቸው እነሱን አገኝተን ማናገር ችለን ነበር እንግዲህ ምንድነው ያሉት ብቻ ይሄ ምርጫው በሰላም እንዲጠናቀቅ የሁሉም አስተዋጽኦ ጥቅል ለሐሳብ የሁሉም ጥቅል ለሐሳብ ይሄ አብን ሰተውናል አቶ መለሰ ፈለቀ የኢዜማ ተወካይ የሆኑት ከዚህ በፊት በኢሃድግ አወቃቀር ስር የነበሩ ናቸው ነገር ግን በነበረው ያስራር ስርዓት ወደ ኢዜማ ተሸጋግረው አሁን የኢዜማ ለኢዜማ ነው ክልል ለክልል ምክር ቤት የሚወዳደሩ ናቸው ያለፈውን ምርጫና ይሄን አነጻጽረው ነግረውን ነበር በጣም ነጻ የሆነ ምርጫ እንደሆነ ነግረውናል ከቅስቀሳ ጀምሮ ከቅድመ ምርጫው ጀምሮ በሚንቀሳቀሱበት ወቅት እዚህ አካባቢ ያለማንም ተጽኖ የቅስቀሳቸውን አድርገው ለዛሬ እንደበቁና ዛሬ ድምጻቸውን እንደሰጡን ነግረውናል ነገር ግን አንዳንድ ገጠር አካባቢዎች ላይ ከግንዛቤ ጥረት የተነሳ አንዳንድ ችግሮች ሊኖሩ ስለሚችሉ ምናልባት እዛ ያሉ የጸጥታ አካላት የምርጫ አስፈጻሚዎች በትኩረት እንደሚሰሩ ተስፋለኝ ብለዋል ለፌደራል ምክር ቤት የሚወዳደሩት የብልጽግናን ወክለው የሚወዳደሩት ወይዘሮ ጸገነት መንግስቱም ይሄ ምርጫ ሰላማዊ መሆን አለበት ይሄ ምርጫ ሰላማዊ እንዲሆን ደግሞ ማንኛውም ግለሰብ በሰላም ሊንቀሳቀስ ይገባል ነጻ በሆነ ፍትሃዊ በሆነ መልኩ ድምጹን ሊሰጥ ይገባል ይህች ሀገር ማሸነፍ አለባት ዲሞክራሲ ወደ ሀገራችን መምጣት አለበት የሚል ሐሳባቸውን ሰጥተውናል እኛም እዚህ ቡኢ ከተማ ላይ በተንቀሳቀስንባቸው የምርጫ ጣቢያዎች ያናገርናቸው አንዳንድ ግለሰቦችም ተመሳሳይ ሐሳብ ነው የሰጡን ማንንም ያሸንፍ ማንንም ሀገርን የሚያሻግር ሐሳብ ሀገርን የሚያሻግር የዲሞክራሲ ግንባታ ስርዓት ይዞ ከመጣ ማንንም ይምራ ነገር ግን ሰላማዊ ሆኖ መጠናቀቅ አለበት የሚል እንሰጥተውናል ማለት ነው እንግዲህ በቀጣይም የተለያዩ መረጃዎችን እስከምሽት ድረስ ይዘን ወደ እናንተ ነው ይዘን የምንቀርብ ነው የሚሆነው ለአሁን ያለ መረጃ ይሄን ይመስላል